ገዢው ፓርቲ ስልጣን ለማካፈል አልፈለገም ስልጣን ለማካፈል አልፈለገም ከመንግስት ትኩረት እንዲገኝ ማልባት ነፍጥ አንግቦ ጫካ መግባትና መንግስት መገዳደር ነው የሚሻለው የማይበር ጥያቄ ኢትዮጵያ ለማግኘት ተብሎ አላስፈላጊ የሶማሊያ ፖለቲካ የአፍሪካ ቀንድ ፖለቲካ እንደገና ሊያማስል በሚችልበት ደረጃ መፋቱ ሁሉንም ይጎዳል መንግስትና የኦላን ሁለተኛ ዙር ድርድር ብናነሳ ጥሩ ነው ብዬ አስባለሁ ቸኳይ ግያው አዋጅ ማለት የጠመንጃ አገዛዝ ማለት ላለፉት 50 ዓመታት ከጠመንጃ አገዛዝ የተለየንበት ጊዜ የለም ኦሮሚያ ክልል ውስጥ ያለውን ጉዳይ ለማስተዳደር በተለይ መንግስት ኦላን ፓርላማ ላይ ቀርቦ ሲናገሩ ጠቅላይ ሚኒስትሩ ሰምተዋል የገደሉ ወይም ደግሞ ያፈኑ ያሉትን ህዝብ ማስተዳደር አይቻልም የሚል አስተሳሰብ ሲያራምዱ ነበር እሱን ነገር እንዴት ያዩታል እሱን እይታ ማነው ኮቲክ በነገራችን ላይ እንዴት ካማራ ጋር እንትን እንደሆነ ያላገኝ ብሎ አዲስ አበባ ዩኒቨርሲቲ ባነጎሱ ዘመን ፋኖ ተሰማራ እንደሆነ እንደቸው ከበራያል ስንዘምር ትዝለኝ ምናልባት መንግስት አሁን ከኦላ ጋር ተስማማ ብለን እናስብና እንደው ከጫካ ኦላ ወደ ከተማ መጣው ደግሞ ስልጣን ሼር አድርጎ ከመንግስት ጋር ተስማማ ብንል የኦሮሞ ጥያቄ ወይ ደግሞ የኦሮሞ ኤሊቶች ወይ ደግሞ ፖለቲከኞች ጥያቄ ተመለሰ ማለት እንችላለን ማለት እንግዲህ አባው መሰለኝ መጀመሪያ ለስላሳ በሆነ መንገድ መጥቶ እስከ በር ድረስ መጥቶ ይቀበላል ማያገኝ ከሆነ ሊከፋፍል ይሞክራል በዛም የማያገኝ ከሆነ ወደ ማስፈራራት ይሄዳል ይህን በዚህ ጉዳይ ላይ ከኛ ጋር እጅ ካላመጣችሁ የኢትዮጵያ ሰራዊትን ለማስገባል እና እንደ ሀገር ክደት እንቆጥራለን ማለት ምናልባት አሁን ሀገሪቷ ካለችበት ከተደጋጋሚ የአስቸኳይ ጊዜ አዋጅ ጋር እናንሳና በተደጋጋሚ አስቸኳይ ጊዜ አዋጆች ይታወጃሉ አሁንም በተመሳሳይ ቀደም ሲል ለስድስት ወር የታወጀው አስቸኳይ ጊዜ አዋጅ ለቀጣይ አራት ወራት መራዘሙን ሰምተናልና ምናልባት አንዳንድ የፖለቲካ ፓርቲዎችም ሆኑ ይመለከተናል የሚሉ አካላት የአስቸኳይ ጊዜ አዋጁ መራዘም ትክክል አይደለም ብለው ይተቻሉ። በኦፌኮ በኩል ግን ስለዚህ ጉዳይ የተባለ ነገር የለም። ዋናው ጉዳይ አስቸኳይ ጊዜ አዋጁ ታወጀ እንጂ ኢትዮጵያ ላለፉት 50 ዓመታት ከሞላ ጎደል በአስቸኳይ ጊዜ አዋጅ ተገዛችው። አሁንም የተገዛችው አስቸኳይ ጊዜ አዋጅ የታወጀበት አማራ አካባቢ የሚባለው ሳይሆን ሰዎች እኮ አዲስ አበባ ፈረንት ነው ስራ ላይ ውሏል። አንዳንዶች ለምሳሌ ከአዲስ አበባ ነው ሲያዙ የነበረው ለፍርድ ቤት ትዛዝ። ስለዚህ እኔ ለኔ እንደ ፖለቲካል ሳይንስ ተማሪ ብትጠይቀኝ ኢትዮጵያ ላለፉት 50 ዓመታት ከንጉሱ መጨረሻ ዓመታት ጀምሮ በበላይነት ስራው ማለት ነው በአስቸኳይ ጊዜ አዋጅ ስር ነው የኖረችው። በደርግ ጊዜ ህገ መንግስት በመሀል ህገ መንግስት ተብሎ መጥቶ ነበር። ያንን እንትን አለ ለምሳሌ በደርግ ጊዜ እኔ 7 ዓመት ታስራለሁ ፍርድ ቤት አልቀረብኩም። ለሰባት ዓመታት አንድ ቀን ብቻ ደስ ያለው ጊዜ ደርግ ጠርቶን ከዛ ተፈታችኋል በምህረት አለ። ምን አጠፋ ብለን መጠየቅ ይግባኝ ውስጥ አልገባንም። ያው ስራችን እንትን አለ። ስለዚህ አስቸኳይ ጊዜ አዋጅ ኢትዮጵያ ዋናው ችግር ኢህአዴግም ህገ መንግስት ዋርትና ማታ ይላል እንጂ ለ27 ዓመታት በኢህአዴግ በህገ መንግስት አልገዛም። አሁን ከዚህ ጋር ስለዚህ ከሞላ ጎደል እንደው የማን ነው የዚህ አስቸኳይ ጊዜ አዋጅ ብዙ እንትኖቹን ብታይ ለምሳሌ ያለ ፍርድ ቤት ትእዛዝ ሰው ይታሰራል፣ ያለ ፍርድ ቤት ትእዛዝ ሰው ይገደላል፣ ያለ ፍርድ ቤት ትእዛዝ ሰው ይወረሳል። አስቸኳይ ጊዜ እኮ አዋጅ ሌላ ትርጉም የለውም። በተግባር ስታየው ኢትዮጵያ ላለፉት 50 ዓመታት ከንጉሱ መጨረሻ ዓመታት ጀምሮ ከሞላ ጎደል አስቸኳይ ጊዜ አዋጅ ምንን ያሳያል? ግን ይሄ ነገር ምንድን ነው የሚያሳየው? ነው ግን ነው ያውጥተናል ማውጣቱ ማካ በኮከስ ደረጃ በትብብራችን አምስተናል። ጥሩ። ምናልባት ከዚሁ ጋር ተያይዞ የችግሮችን አይፈታም። ችግር ተጨማሪ ችግር መፍጠር እንጂ ስልጣና ጉልበት ያለው ያን ጉልበቱን ያሳያል። የፈለገውን ያስርበታል፣ የፈለገውን ሀብት ይዘርፍበታል፣ የፈለገውን እንትን ያደርግበታል። ግን ችግሮቹ አሁን እየባሱ ሲሄዱ እንጂ ምናልባት እኮ ለምሳሌ ትግራይ መንግስቱ ኃይለማርያም ከስልጣን ለማውረድ የትግራይ ህዝብ የከፈለው የህይወት ዋጋ እኔ እስከማውቀው ድሮ ወደ 60 ሺህ ሰው ነው ያለቀው ነው የሚባለው በዛ ጦርነት። ባለፈው ጦርነት ግን ከ600 ሺህ በላይ ነው። ጠቅላላ ኢትዮጵያ ደግሞ አንዳንድ ሰዎች ከ1 ሚሊዮን በላይ ነው አለቀ የሚሉት። ስለዚህ አስቸኳይ ጊዜ አዋጆች የጉልበት አገዛዙ ዞሮ ዞሮ እሱ ነው። አስቸኳይ ጊዜ አዋጅ ማለት የጠመንጃ አገዛዝ ማለት ነው። ላለፉት 50 ዓመታት ከጠመንጃ አገዛዝ የተለየንበት ጊዜ የለም። በተለያየ ደረጃ አንዳንድ ጊዜ ይከፋል፣ አንዳንድ ጊዜ ይለሰልሳል፣
ترو يا منغستنا يا اولان هولتن يازور دردر بنانا ساترو نو بياسوالو نا بمنغستنا بولا مكاكل هولتن يازور سيدرج ينبرو دردر منالبات ياو كسممنت لاي سايدرسو يقربت هونيت حالنا برسو ييتا منالبات يرسون ييتا سلافلكوت نو ازلي لمن يمسلوتال كسممنت لاي يالدرسوت ايهن غداي انديت نو مقواچ اسم ياغنيو برو ياسوالو اني تشو هولت يا قدم سنانا سنارا كنبرو غان ገዩ ፓርቲ ስልጣን ለማካፈል አልፈለገ ስልጣን ለማካፈል አልሄደ ማልባት የኦላ ማሪዎችን አንዳንዶቹ ሚኒስተር አንዳንዶቹ የተወሰኑ ቦታዎችን ለመስጠት ተዘጋጅቶ ሊሆን ይችላል ዋናው ጉዳይ ግን የስልጣን ለማካፈል የዲሞክራሲ በሚደረገው ሽግግር ላይ አንድ ሁለት ሶስት ተብሎ ወደ ስምምነት ለመሄድ አለ ይሄዳ አይመስልም ገዩ ፓርቲ የኦላጅ የባኦላ በኩል ደሞ ትልቁ ችግር እንደምታውቀው የኦሮሞ ህዝብ የመብት ትግል የሚባለው ከነ ጀነራል ታደሰ ብሩ ከነ ኢለመቁልቱ ከነ ዋቆቁቱ ከነ ምናምን ብዙ መስዋዕትነት የተከፈለበት ብዙ ደም የፈሰሰበት ላለፉት 50 ዓመታት ሲንከባለል የመጣን ይሄንን ይዛውን ተምሎ የተወሰነ አንድ ሁለት የሚኒስተር ቦታ አንድ ምናምን አንዳንድ ቦታዎችን አግንቶ መፈራረሙ ለነሱ ሱሳይዳል ነው ራሲን በራስ መግደል ለዛ የፖለቲካ ድጋፍ የሚያገኙ አይመስለኝም እንደም ታታቂዎቹ በሙሉ በዚህ የሚስማሙ አይመስለኝም ስለዚህ መንግስት በቢያንስ በኦሮሚያ ላይ ቁጭ ብሎ ሰጥቶ የመቀበል ለምሳሌ ኦሮሚያን በጋራና አስተዳደር ኦሮሚያን የሚያስተዳድረው ማዋቅር አንተ እናንተ ይሄንን አምጡ እንትና ይሄንን አምጡ እኔ ይሄንን አመጣለሁ በሚለው ዲሞክራሲያዊ ፌደራል አስተዳደር በኦሮሚያም ደረጃ ለመፍጠር ገዢው ፓርቲ ተዘጋጅቶ ይሄ አይመስለኝም ገዢው ፓርቲ ተማርቻለሁ ነው የሚለው ምናልባት ግን ይሄንን አሁን ኦሮሚያ ክልል ውስጥ ያለውን ጉዳይ ለማስተዳደር በተለይ መንግስት ኦላን ፓርላማ ላይ ቀርቦ ሲናገሩ ጠቅላይ ሚኒስትሩ ሰምተዋል እየገደሉ ወይም ደግሞ ያፈኑ ያሉትን ህዝብ ማስተዳደር አይቻልም የሚል አስተሳሰብ ሲያራምዱ ነበር እሱ ነገር እንዴት ያዩታል እሱ ንግታ እሱ ቲክኖ ችግር ነው መሰለ ራሲን ጻድቅ ሌላውን አጣተኛ የቡዳ ፖለቲካል ኩን እንትኑ እነሱ ናቸው እንጂ ወንጀለኞች አጣተኞች እኔ አይደለሁም መሬት ላይ ያለውንስ እንዴት ያዩታል ፕሮፌሰር መሬት ላይ ኦሮሚያ ላይ ያለው አሁን መገደል መታፈንና ይሄ ሰዎችን ይዞ ሀብት ገንዘብ የመጠየቅ ነገሮች እንዳሉ ይታወቃል ግን ይሄንን ነገር ማን ነው የሚያደርገው እንደዛ ካልሆነ እኔ ባ የተደባለቀ ይመስለኛል ባለ መረጃ ተደባልቋል ለምሳሌ ባውላ በኩል በብዛት የዲሲፕሊን ጥያቄ እንትን ሊኖር ይችላል ግን እኛም እስከምናውቀው ድረስ በመንግስት የሚደገፉ ጫካ ያሉ ሽፍታ ሆኖ እንደ ኦላ የሚንቀሳቀሱ ሰውን አግቶ ገንዘብ ይወስዱ እንዳሉ ብዙዎች ነግሮናል ሪፖርት አለ እንዴት እንደምናስቀምጥ ተፍቶ ነው እንጂ ዋናው ጉዳይ ግን ገዢው ፓርቲም ጠቅላይ ሚኒስትሩ ቁጭ ብሎ ይሄንን ችግር ሶስተኛ ወገኖች ፈረንጅ ብቻ ሳይሆን ሌሎችም ባሉበት ምን እናድርግ የሚለው ላይ ምንም የለም ለምሳሌ እኮ ዋናው ነገር የሚባለው በዳውድ የሚመራው የኛም ድርጅት እኮ አዲስ አበባ ቁጭ ብሎ ነው ከኛ ጋር መስማማት ያልቻለ የተደራድሮ መስማማት ያልቻለ መንግስት ከታንዛኒያ ምን ሰላም ሊያመጣ ይችላል ከናንተ ይልቅ ከኦላ ጋር የመደራደር ሁኔታ ታይቷል ኦላ ምን ዋናው ጉዳይ እኮ ኦላ ጉልበት አለውና ጉልበት ከነሱ የበለጠ ጉልበት ስላለው እነሱን የሆነ ነገር ካደረጉ ሰላም አገኛለሁ የሚለውን እንጂ ችግሮችን የመፍታት ማኦሮሞ ደረጃ ነው ኦሮሚያ ደረጃ ነው በኢትዮጵያ ደረጃ ነው በኢትዮጵያ ደረጃ የህዝብ መፍቶችን ቁጭ ብለ
حزبو يوكلون يال كملا جو كلو ما يلو تجار كلو نكافيونه حق أني أدريتر تجروتشي لما فتات إهنن بهونه من قدين دي أدرجع يعني بهونه من قدين تني أدرجع وهم بهونه من قدين دي إندي كفا فلو أدرجع سلطان الله يكوي على وهم ملو تاكتيك يقودان ما مانجستينم يقودان ما نقدرش لا من ألبات أهون تسمين نتلا ماجنيت إيشي عند لين دي من لسولين سلفا لكونه أهون መንግስት ትኩረት ከመንግስት ትኩረት እንዲገኝ ምናልባት ነፍጥ አንግቦ ጫካ መግባትና መንግስት መገዳደር ነው የሚሻለው ወይስ ደግሞ አሁን እናንተ የሄዳችሁበት ባለው ሰላማዊ ትግል ማድረግ ነው የሚሻለው ከሱ ጋር በመንግስት ደረጃ ተሰነደኛ ኮብ ደጋግመን ተናግረናል ሰው ጫካ የሚገባው አውሬ ስለሆነ አይደለም ሰላማዊ በሆነ መንገድ ሰላማዊ በሆነ የምርጫ ሐቀኛ ድርድር ሐቀኛ ፍትሃዊ ምርጫ ماريوشي يتعلم كل زي كون على برايو نبدي رجع ساتاسرو يقول في ناندجي يقول في وتدرى يكمان نزاي وان نزاي نبر نبا زي برايو نعمل السوم برايو هذا كم متى كتان زاني أما يتوب أما تعلو ولا لدرجة ستة إنتي تنزل لحال لوجيكو كوتشي غرو كننتو كم افتاتي لك يماس مصر بوليتيكا ويبدأ بطل جبا لمثال يزاري مستمتكو نمرو من الوقت ببزا ولا تشي بنوراتشونو ببزا ولا تشي من الوقت بنوراتشونو هون كوكا ولا تمتوشي بلاي بلاي لنوراتشو تشيلان إيه من دنو زيان تي ميترو زي مهالا غريالو ما تنيالو سلاماوي بوليتيكاو بوتاتا تاغفا تاسري هون لمثال يا بيرو يزاري سوستمت بنعمدمت كبرشا بفيت ሁለት መቶ ስድስት ቢሮዎች ነበሩ 206 አሁን ስንት ነው ያለነው 3 ቢሮ ብቻ ነው ያለነው ይሄንን በቀጣሙ ነው በተዛዋሪ ይሄንን ያደረግ ጫካ ያለውን ምንድነው ሰዶ አሳዳጅ ነው የሚባለው አመጣለው ምን አይተው ነው የሚመጣው እዚ ያለው ቆ whatever እንትም ብሎ እዚ ያለው የእንትኑ ምን ያክል እየሰፋ ነው ፖለቲካው መዳሩ ምን ያክል እየሰፋ ነው ነጻና ፍትሃዊ ምርጫስ ሰላማዊ ትግልስ ቢሮ ከፍቶ በሰላም የመንቀሳቀስስ ፖለቲካ የመስራትስ እድሉ አለ ወይ ምናልባት መንግስት አሁን ከኦላ ጋር ተስማማ ብለን እናስብና እንደው ከጫካ ኦላ ወደ ከተማ መጣው ደግሞ ስልጣን ሼር አድርጎ ከመንግስት ጋር ተስማማ ብንል የኦሮሞ ጥያቄ ወይ ደግሞ የኦሮሞ ኤሊቶች ወይ ደግሞ ፖለቲከኞች ጥያቄ ተመለሰ ማለት እንችላለን እናንተስ ነገ ይሄ ነገር በዚህ መልኩ ብንሄድ ስለማይዋጣን እኛ ወደ ጫካ መግባት ነው የሚሻለን የሚል አስተሳሰብ አታለም ጫካ ጉልበት ያለው አሁንም ይገባል እኛ የሚገቡም የማይገቡም የተወሰነ ኦላ ክፍል ስለገባ የኦሮሞ ህዝብ ችግር ተፈታ የሚለው አስቸጋሪ ነው ቀደም እንዳልኩኝ በኦሮሞም ደረጃ በኢትዮጵያም ደረጃ ቁጭ ብለ ተደራደረ ሐቀኛ የፖለቲካ ስርዓት ሁሉንም በእኩልነት የሚያስተናግድ የፖለቲካ ስርዓት ላለፉት 50 ዓመታት የኦሮሞ ህዝብ የመብት ትግል ሲጠይቃቸው ሲያነሳቸው ሲያወርዳቸው የነበሩት ነገሮች እስካልተፈቱ ድረስ ማንም ይምጣ ቆዳውዳ አለ አይደል ከኤርትራ መጥቶ ምንድነው ያለው ምናልባት እኔ ጥያቄ ግን ምናልባት ፕሮፌሰር እንዲረዱ ይብዬ ነው ጥያቄ የገቡበት ሁኔታ አለ ለምሳሌ ተወሰኑት ከኤርትራ 1300 የወለብ ሰራዊት እዚህ ደግሞ ከባዚ በወለጋ ማስፋር ወደ 800 የሚጠጉ ለምሳሌ ወላ ሰራዊት ገብቶ ነበር እኮ ዛሬ አራት ነው አምስት አመት ያው ዓለም አቀፍ ህግ በሚፈቅደው መልኩ እንዲዋሃዱ ነበር የሚለው አይደል ከሰራዊቱ ጋር የሆነ ነገር ነበር ከዛ በኋላ ከኤርትራ የመጡት እዛ የሆነ አርሲ ጫካ ውስጥ ከተው ምን እንዳደረጓቸው አላውቅም አንዳንዶቹ ጠፍቶ ተመልሶ ሄዱ ያውም እንዳውም ወይ ወጣቱ ሲታገልለት የነበረው ምናምኑ ሲጠፋ
ናጫሉ ሲገደሉ ምን ሲሉ ምንድነው ወደ ጫካ ጎረፈ ፖለቲካው እኮ ነው ምን ችግራችን ፖለቲካ ነው የጠመንጃ አይደለም ስለዚህ ኦላም ሆነ ማንንም ለምሳሌ አሰግጨ መናገር የሚፈልገው የኦሮሞ ህዝብ የመብት ትግል ላለፉት 50 አመታት ሲከባላል ኖሯል ይሄንን የመብት ትግል በዛም ሆነ በዚህ ሐቀኛ በሆነ መንገድ የኦሮሞ ህዝብን የመብት ጥያቄ ተመልሶልኛል ብሎ በሚያስብበት ደረጃ በሚያምንበት ደረጃ ካላደረኩ በስተቀር በዛም አገላበጥኩ በዚህም አገላበጥኩ ለብቻ ከአውላ ጋር ተደራደርኩ ሁሉንም የኦሮሞ ድርጅቶች ጋር ምን አልኩ ያን ብዙ ጊዜ ያው ስብሰባ እየተባለ እናደርጋለን ምንም የሚወጣው ነገር የለም እየሰፋ ሄደ እኮ ይሄ ችግር እኮ ለምሳሌ ዛሬ አመት አማራ አካባቢ ለምሳሌ የፋኖ የሚባለው ምን የሚባለው እንትን የሚባለው ነገር የለም ህዝብ ሲከፋው የፈለገውን ሲያጣ ፍትሃዊ ጫወታ የለም መሬት ላይ ብሎካ ሳምን ሲቀር በኢትዮጵያ ባህል ያለው ወደ ጫካ መሄድ ነው ፋኖ ኮቲክ በነገራችን ላይ እንዴት ካማራ ጋር እንትን እንደሆነ ያላገኝ እንጂ ድሮ አዲስ አበባ ዩኒቨርሲቲ ባነጎሶ ዘመን ፋኖ ተሰማራ እንደ ሆቺ ሚን እንደ ቾኮቨራ ያን ስንዘምር ትዝለኛል የትግል ጥሪ ነው በትጥቅ ትግል መንግስትን የማውረድ የመለወጥ ጥሪ የሁሉም ጥሪ ነበር ፋኖ ተሰማራ አዲስ አበባ ዩኒቨርሲቲ ብዙ ጊዜ ስንዘምር ነበር እና የሽፍትነት እንትን የአመጽነት ባህሪ መግለጫ ነው እንጂ ያንድ ማህበረሰብ እንትን አልነበረ። በጣም ጥሩ። ሶስተኛ ዙር ድርድር እንደሚኖር አንዳንድ ፍንጮች እየተሰማ ነው ያለው ከኦላ ጋር ያለው። ምናልባት በሶስተኛው ዙር ድርድር መንግስትና ኦላ ሊስማሙ ይችላሉ ብለው ይገምታሉ? እሱን አላውቅም። ምክንያቱም ይባ መንግስት ሲባ ምንድነው ባጫፌ ኦሮሚያ ጥሪ ይደረጋል ሲባል እንሰማለን። ፈረንጆች ዛይዚ ሲኖሩ እኛንም ሲጠይቁ አለ የለም የሚባለው አፉ ሞልቶ አለ የሚለን የለም። ብዙ የተደበቁ ምስጢሮች አሉ። ፈረንጁም ምናልባት ተጨማሪ ችግር ሲፈጥር እንጂ መፍትሄ ሲያመጣ የሚታያል። ምንድን ነው መሰል መሬት ያለው ችግሮችን ካልፈታ የትግራይም አየነ እኮ አሁን የትግራይ ያው ሁሉም ግቦች ወጥቶ ናይሮቢ ፕሪቶሪያ ምን እየተባለ ሲወራ ነበር አለ። ሰሞኑን ደግሞ ነገታቸው የሚያወሩትና እዚህ መጥቶ እንትን ያደረጉት ምን ያደረጉት ሌላ ነው። ያም እንደገና የታሰረ ተብሎ ብዙ የተዘፈነለት እርቅ ብዙ ጥሩ ነው ምንም ጥያቄ የለውም። በዛ ስፋት የነበረው እርቅ ቆሟል። ግን እንደ ተመልሶ እንዳይመጣ ምንም የሚከለክል ነገር ያለ አይመስልም። ችግሮቹ መሬት ላይ ያለው አሁን ለመከታተል ባደረግ ነው ጥረት ማለት ነው። እሱን እንኳን መቋጠር አልተቻለም። ለምንድነው መሬት ላይ ያለው በተለይም የህዝብ መብት ማክበርና ማስከበር ህዝብን ዳቦ የማብላት ምን የማድረግ እዛው ሳይገቡ ወደ ስልጣን ሽኩቻ ነው ተገባው። ስለዚህ እንትን አለ እና የኦላም ጥያቄ የተወሰኑ የኦሮሞ ታጣቂ በማይሆን መንገድ ከገባ ሁሉን አቀፍ የሆነ ስምምነት በኦሮሞ ህዝብ ዘንድና ኢትዮጵያን ይገዛለው በሚል መንግስት መካከል መሬት የያዘ ፍትሃዊ የሆነ ላለፉት 50 አመታት ሲንከባለል የነበረውን የኦሮሞ ህዝብ የመብት ጥያቄ የማይመልስ ከሆነና ከዛ ሁለት አመት ነው የሚቀረው ምርጫ የዛሬ ሁለት አመት ሐቀኛ ዲሞክራሲያዊ ምርጫ በኢትዮጵያ ካልተደረገ ወይም ከዛ በፊት የስልጣን መካፈል ውስጥ ካልተገባ በነበረ ጨዋታ የነበረው እልቂት የነበረው ቀውስ የነበረው መገዳደል ፖለቲካ የሚቀጥል ይመስለኛል። ለኦላ አሁን ስልጣን ክፍፍል ቢሰጥና ኦላ መስማማት ቢችል ከዛ በኋላ የእናንተ ትግል ምን አይነት ትግል ነው የሚሆነው? እኛ ኦላ መንግስትና ኦላ እንዳይስማሙ አንፈልግም። ቢስማሙ ጥሩ ነው። እንዲስማሙ እንዲደራደሩ ስንገፋ ነበር። ግን ኦላም ሆነ መንግስት ሐቀኛ የሆነ የኦሮሞ ህዝብ የመብት ትግል አንድ ሁለት የሚል ማለት ዲሞክራሲያዊ ስርዓት አስተዳደር
የራስ አስተዳደር ኦሮሚያ ላይ ካልተፈጠረ እኛ ሰላማዊ ትግላችን እንቀጥላለን። በዛም ሆነ በዚህ ግን ችግሮቹም ይቀጥላሉ። ስለዚህ ከኦላ ጋር መስማማቱን እንትን ማድረጉን እንደግፋለን። እኛ ምንም ጥያቄ የለውም፣ ስምምነቱ እንደግፋለን። እልቂቱ እንዲቆም እንፈልጋለን። ጥሩ ነው ምን እንላለን፣ ግን ጫወታው እዛ ላይ አያቆምም ማለት ነው። ጫወታው ከዚያ ያለፈ መሬት የያዘ የኦሮሞ ህዝብ መብት የመብት ትግል የሚመልስ ያንን የሚመጥን መልስ ይፈልጋል። አለበለዚያ ግን በቡድን ጨዋታ ችግሮች ይፈታሉ አይደለም። ኦላም ቢሆን የጦርነት ጉዳዮችን ጦርነቱን በሚመለከት ጉዳይ በፈለገው መንገድ እና በፈለገው ደረጃ ሊስማማ ይችላል፣ ሊፈራረም ይችላል። ግን የሀምሳ ስልሳ ሚሊዮን የኦሮሞ ህዝብን የመብት ትግልን፣ ዲሞክራሲያዊ አስተዳደርን፣ የጋራ አስተዳደርን፣ ፍትሐዊ የፖለቲካ ጥያቄዎች ለብቻ ይመልሳለሁ ብሎ ወደ ያንን ጨዋታ ውስጥ ከገባ እንዲሁም ከኦሮሞ ህዝብ መብት ትግል ወጥቶ ሌላ ካምፕ መግባቱ ነው ማለት ነው። እሱንም ኦላም መጠቀቅ አለበት፣ ደጋግሞ ማሰብ አለበት። እና የኦሮሞ ወጣቶች እያለቁ ያሉት እየታገሉ ያሉት ለመብት ትግል ነው። የኦሮሞ ህዝብ ዲሞክራሲያዊ መብቱ እንዲጠበቅለት ነው። ራስን በራስ የማስተዳደር መብት እንዲጠበቅ ነው። በራሱ ሀብት ላይ የመቆጣጠር የመዳኘት እንትን የመወሰን እንዲጠበቅለት ነው። ይህን ከመለሰ እኛም ባለው ሰላማዊ ትግል ውስጥ እንገባል። ይሄ ካልመለሰ እኛም ትግሉን ከመቀጠል ሌላ ምርጫ ያለን። ስለዚህ ለማለት የፈለግኩኝ ጨዋታው ዝም ብሎ በሁለት ቡድን ብቻ አሳንሶ የህዝብ የመብት ትግልን ኦላ አልተኩስም ካለ የኦሮሞ ችግር ይፈታል፣ የኢትዮጵያ ችግር ይፈታል አይደለም። እንዲሁም ኦላ ደጋግሞ ማየት ያለበት መጠንቀቅ ያለበት አላስፈላጊ የሆነ በህዝብ ጀርባ የመደራደር ተደራድሮ የህዝቦችን መብት በማያስከብር የኦሮሞ ህዝብ የዛሬ ላለፉት 50 ዓመታት ሁለት ትውልድ ያለቀበትን የደም ዋጋ የከፈለበትን በሚሆን መንገድ ሳይመለስ በጓራ በኩል አላስፈላጊ ነገር ውስጥ ከገባ ኦላም ያው እንደ ኦፒዲዮ ሌላ ችግር ውስጥ ነው የሚገባው። ምናልባት ከዚህ ወጣ ብለን ደግሞ ፕሮፌሰር ወደ አንድ ጉዳይ እናንሳ። አሁን ወቅታዊ ጉዳይ ነው። ኢትዮጵያ ለሶማሌላንድ እውቅና በመስጠት በልዋጩ በሶማሌላንድ የባህር በር ለማግኘት የሚያስችላትን የመግባቢያ ስምምነት በቅርቡ መፈራረሟን ያውቃሉ እና እርስዎ ምናልባት እንደ ፖለቲካል ሳይንስ እና ዓለም አቀፍ ግንኙነት ፕሮፌሰር ነቶ ይህንን ስምምነት እንዴት ይመለከቱታል? ወዴት ያንደረድረናል? ወዴት ይወስደናል የሚለውን እኔ ዋና ጉዳይ ኢትዮጵያ የባህር በር ያስፈልጋታል አያስፈልጋትም የሚለው ለማንም ኢትዮጵያዊ ግልጽ ነው። የባህር በር ጥያቄ ግን የባህር በር ጥያቄ ኢትዮጵያ ለማግኘት ተብሎ አላስፈላጊ የሶማሊያ ፖለቲካን የአፍሪካ ቀንድን ፖለቲካ እንደገና ሊያማስል በሚችልበት ደረጃ መግፋቱ ሁሉንም ይጎዳል። በተለይ እኔ ማቃቸው ብዙ ጊዜ ማብሬ ቆይቻለሁ፣ ማቃቸው የሶማሊያ ፖለቲካ ኢሊት የኢትዮጵያ ነገር ሲነሳ በተለይ ክርስቲያን ኢትዮጵያ ሲባል ይነዝራቸዋል። በጉልበት በተለይ የጋራ ስምምነት የዋናው ሶማሊያ መንግስትም ጋር ቢሆን የተወሰነ ፈረንጆች ታሲት አንደርስታንዲንግ የሚሉታል የሆነ ስምምነት ላይ ሳይደረስ ከተገፋ ይጎዳናል፣ አካባቢውን ይጎዳል፣ እኛንም ይጎዳል። እንደገና ደግሞ ያንን መስመር ጸጥታ የማስከበር ከአልሸባብ ጋር ከሌሎች ቡድኖች ጋር ሌላ ችግር ውስጥ የምትገባው ምናልባት ያወጣህበትም ሀብት ሳትመልስ ሌላ ቀውስ ውስጥ ትገባለህ እና ጥንቃቄ የሚያስፈልገው ጉዳይ ነው ማለት ነው። ለምን ተደራደሩ አይደለም መደራደር፣ ማንም ስልጣን ላይ ያለው መንግስት እነዚህ አይነት ነገሮችን ይደራደራል፣ ይነጋገራል፣ ምንም እንትን የለም። ዋና ጉዳይ ግን
በጣም የሆነ ጥያቄ በምን አይነት መልኩ ነው ግን ሊታይ የሚገባው አከሄዱስ ምን አይነት ነበር መሆን የነበረበት መንግስት ይሄው እኔ እንግዲህ ምንድነው አሁን እንግዲህ ዋና ጉዳይ ተያዘው ሶማሌ ወስልጣን ያለው ባላመቀፍ መንግስታት ከብዙ ኃይሎች ይደገፋል የሚባለው መንግስት ያኛው ሶማሌም የኔ ነው ይላል እንግዲህ የኢትዮጵያ መንግስት ችግር ውስጥ የሚገባው ድሮ ከዚህ በፊት የሆነ በርበራን የመጠቀም እንትን ነበር እሱን እኔ ቢሆን እሱ ጸጥ ብሎ የመጠቀሙ ጥያቄ ውስጥ መግፋቱ ይሻል አሁን ናቫል የባህር ኃይል እዛ ላይ ወጥራለሁ ይሄን ያክል ኪሎ ሜትር ተለክቶ ተሰጥቶኛል ወደሚለው ሲሄዱ ያኛ ወገን ደግሞ ምን ይሰማዋል አሁን በየቦታው መሳያ ፌስቡክ እንትን ላይ ትናንትም ሰሞኑን ሳነብ የነበረው መሲ የነበረው ክርስቲያን ኢትዮጵያ መጣች መሬታችን ልትወስድ ነው የሚለው አይነት ፖለቲካ ውስጥ እየገባን ነው ሳናቅ ወይም ምናልባት እንግዲህ ምንድነው ኢትዮጵያ መንግስት ከኤርትራ ጋር ጦርነት ውስጥ ይገባል የሆኑ ነገሮችን ያደርጋል የሚለው አቅጣጫ እንትን ለማድረግ መንግስት ያን ተጠቅሞ ሊሆን ይችላል ግን ጥቃቅ የሚያስፈልገው ጉዳይ ነው አሁን ወደ ሃይማኖታዊ ፈር ያያዘ ነው ማለት ነው ወደ በነሱ ሳይድ አሁን ያሉት ክርስቲያን ኢትዮጵያ መጣች የሚለው ነገር ሁሉ ባላቸው እንትን ይከሰከሱ ነው የነሱ እንትን እንዳውም ሊበራል ናቸው ወይም ለስላሳ ናቸው የሚባሉ የነሱ ምሁራን ሲያነሱ እንትን አጋሉ መንግስትን ምንድነው የሚመክሩት ከመንግስት ጋር አቅጣጫ ነው መከተል የሚባሉት የሶማሌ መሪዎች ከኢትዮጵያ መንግስት ጋር ይሳሉ ይባላል ጓደን ምናምን አንዳንዶቹ ሶስቱን እኛ እናቅም ወይ የሚለው ነገር አላቸው ሲባል ይሰማሉ ዞሮ ዞሮ ግን በጣም በጣም ጥንቃቄ የሚያስፈልጉት ያለንን ችግር ሳንፈታ ሌላ ተጨማሪ ችግሮች ውስጥ የማግባቱን በጣም መጠንቀቅ ያስፈልጋል ከዚሁ ጋር ተያይዞ ፕሮፌሰር ሶማሊያ ላለፉት 30 አመታት ያለፈችበትን ሁኔታ ለኢትዮጵያ ጠቃሚ እንደነበር የሚጠቅሱ አንዳንድ ምሁራንን እንግዲህ ከሶማሌላንድ ጋር የተፈረመው የመግባቢያ ስምምነትና ውቅና የመስጠቱን ጉዳይ የተዳከመች ጎረቤት ሶማሊያ ስትራቴጂክ ለማስቀጠል ያለመ ነው የሚሉ አሉ። እርሱ በዚህ ትንታኔ ይስማማሉ? እሱ ምንድነው ብዙ ጊዜ መመሰለ ጎረቤት ሲጣላ ጎረቤት ሲዳከም ጎረቤት ምናምን ሲሆን አተርፋለሁ ብለ ትንከሳከሳል ግን ውጤቱ አንተ የተበኮ ላይሆን ይችላል ገባ እንደውም ሰላማዊ የሆነች ሶማሊያ ብትኖር እያስፈራራህም የተረጋጋ ሶማሊያ መንግስት ብትኖር እያስፈራራ ምን እያደረግ የራሴን ጥቅም ማስከበሩ ይሻላል ሶማሊያ ብትዳከም እኔ ያተርፋለሁ ሶማሊያ እንዲህ ብታተርፋለሁ ሶማሊያ ያለው እኮ የኢትዮጵያ ሰፊ ግዛት እኮ ሶማሌዎች የሚኖሩበት አካባቢ ነው። እዛ መቃዲሾ አለ እኮ ወደዚህም ይመጣሉ። ገባ ለምሳሌ ትዝለኛል እኔ ከእስር ቤት የወጣው ጊዜ ብዙ ኦሮሞዎች ከሶማሊያ አካባቢ ማነው የሶማሌ ክልል የተፈናቀሉበት ጊዜ ነው። እና የሶማሌ ፓርላማ አባል ከመቃዲሾ መጥቶ ጠይቆኛል። ይሄ ኦሮሞዎችን የማፈናቀሉ የኛ አይደለም የኢትዮጵያ መንግስት ሴራ ነው እንደዚህ ያደረጉት እና የኦሮሞን እና የሶማሌን እንትን ተጠንቀቁ ዝምድና የሚል ነበር ከመቃዲሾ ከተማ ፓርላማ አባላቸው መጥቶ እዚህ አነጋግሮኛል ከእስር ቤት የወጣው ጊዜ መጥቶ ጠይቆኛል እንትን ነው ማለት ስለዚህ ምንድነው ብቻ ጎረቤቴን ደካማ ጎረቤት ይሻለኛል ምን ይሻለኛል በሚለው ስለት ብቻ ተሞክሯል ለምሳሌ በአቶ መለስ ጊዜም ክርክር ነበር እና ኢትዮጵያ ሰራዊት ሲገባ የኢትዮጵያ ሰራዊት እዛ መግባቱ ለሶማሊያ ተጨማሪ ቀውስ እንጂ መፍትሄ አይደለም ለኛም ለነሱም አይጠቅም እናም ትዝ ይለኛል ሲከራከር መለስ ጋር በግድ ይዞኝ ሄዶ ያሻምናል ተብሎ ዛን ጊዜ ስለተከፋፈልን በጉዳዩ ላይ የዛን ጊዜ የህብረት ሲባል አመራር ስሙ መጥቀስ አልፈልግም ወስዶኝ ነበር ድምፅ ሱቱ ሲባል የእኛ አባሎች ድምፅ
نبزالن بزي با تقاميو بزي مغنات مبيال كزي عمال لسي عسام منوال منو وصدوين نا نقركو أمريكا ونقوان يعنين تكنولوجي إزا يعنين حبت إزا يعنين من إزا إن أفغانستان دمنا من قبتا موتا بالجاليك يتوب بسرعي يتفتر ويتوب باندار دمبر لما تببنو السوري جو بيهوستونو يتبك كديتاو سرعي دو كذا وجهين شو ماله وست من فترة له من فترة له بلو مقواته لنيا ما كنا كناه يقول على الكل نا والله سجدي من جنود تباهوا مثلا وجم مرة لسلاسة بهني من قد متوس كبر درس متو يقبل هذا بزاز ينتن ما عني كونه اللي كفاف فيه مكان بزامي ما عني كونه ولا ما اسمعنا تهدا ይሄን በዚህ ጉዳይ ላይ ከኛ ጋር እጅ ካላመጣችሁ የኢትዮጵያ ሰራዊትን ለማስገባት እና እንደ ሀገር ክደት እንቆጥራለን አለ ለማስፈራራት እንትስል ወል እንግዲህ እሱ እንትን ነው ግን እኛ ለዚህ እያናወጣ ብለን እንትናል ከዛ በኋላ ደግሞ ያለ ምን መሰለኝ በጥቂት ቀኖች እንኳን ባይባል በጥቂት ሳምንቶች እንጨርሳለን ምሽኑ باتكيت كانوا تشونكم بالين باتكيت سامنتوش جارسين ما دارلنا زاري مالي تبى سويت سوالي بس كسرة مستسرة سجستة بطولة زاري شو مالي بس ده يتوبيا من مندنوم مثلا شو مالي تفتر بتش من قدرنا كنا لجي ياسو زمان جمرو كمان جمرو بزوجي كويه يتوبيا مانجستاوي جزاك كمصفى في الزمن جمرو بزوية كوية كورشوال بطلع يو مانجدوج نا يعني زمبلو يماليت كنتر منتر مال كليم اندى كاونتر كليم يبدا يهي كباني عالتي ياجي وچو بزو بوتا نا زمبلو جين متكات تبتا دل مالتي بتام ترو منال بات كنت اقلل لادر جنيه ننقود دايلا مايت يخ يمك بابيس من منت ب أفريقيا كأن لين دو تقرأ لارد كان النيونا وده تكبراوي من غير بنجبانا إثيوبيا وده الزاهدة تثبتت بزي بأفريقيا كأن دا كبابي ملي فتاري شلال لهون ليلو تشند ميلوت